ዮናሶች ስንባል ምን አይነት ሰዎች ነን? ቆይ ቆይ ቆይ፣ ኧረ የት ሄደ በእናትህ? ቪዲዮ ሰርቼ ነበር። እነዚህ ጋር እንሄድ። ኮፒ ሊንክ አድርጉ። በጣም ያመመኝ ጉዳይ ነው። ይሄን ልጅ ማለት ነው። ስንቶቻችን ለሴቷ ብለን ስንቶቻችን ለሴቷ አግዘን ኡ ብለናል? ስንቶቻችን? ይሄ ከለንደን የመጣው ልጅ ነው፣ ዮናስ ይባላል። እና ሴቷ መታ እዮሃ ሚዲያ ላይ አልቀሳ ልጆች አስወልዶኝ ጥሎ ሄደ ብላ እያንዳንዳችን ቀጥቅጠነዋል። ዲስ ብራዳ ለብልበን በልተነዋል። ይህን ወንድም እያንዳንዳችን ሴቶች በምን መሰላችሁ? ሴቶች በእንባ ማንንም ማጭበርበር የሚችሉ ብዙ ወንበዴ ሴቶች አሉ። በእንባ በውሸት በመቅጠብ ይህ ልጅን እያንዳንዳችን አው ቅንነት የምትባይ አንቺ ጀግና ሴት ነሽ፣ እመቤቴን የሴቶችን ጉድ እያወጣች የምትነግረን ቅንነት የምትባል ልጅ አለች። ፎሎ አድርጓት። ቅንነት የምትባል አስቡ፣ ከሱ ጋር ከለንደን መጥቶ ዴት ላረግ ነው ብሎ እውነቱን ተናግሮ ደግሞ መጀመሪያ ይቅርታ ጠየቀ። እኔ ቀምቅሜ መጥቼ ነበረ። ስለዚህ በዚህ ጉዳይ ይቅርታ አድርጉልኝ፣ ክፉ በመናገር አነጋገሬ ልክ አልነበረም አለ። ከዛ በኋላ መጣቻ ከሱ ጋር ያለ ኮንዶም እየወጣች ከሌላ ወንዶችም ጋር ትወጣ ነበር። ይቺ እርምጥምጥ መድኃኒዓለም ያሳያችሁ። ከሱ ጋር እየወጣች አት ዘ ሴም ታይም በሽታ ብታስይዘውስ? ፈጣሪ ያሳያችሁ። ከሱ ጋር የዋ መሆኑን አይታ ከሱም እየወጣች ከሌላ ጋር ትወጣ ነበረ ይቺ እካክ። እሱ ነግሯት ደግሞ ልጅ እንደሚወድ ለልጅ ዝግጁ እንደሆነ ልጆቹም ቢወለዱ ደግሞ የእኔ ከሆኑ ሪስፖንሲቢሊቲ ወስዳለሁ የእኔም ባይሆኑ አግዝሻለሁ ብሎ አላት። አያችሁ ሴቶቹ ምን እንደሚያደርጉ? በለቅሶ ሸውደው ወንዶቻችንን አሰድበው እኛም ረግጠ ነው። ይሄን ነው ምለው። አያችሁ አረ ሴቶቹ አልፋታችሁ። ዲያስፖራ የሆንክ ስማኝ፣ እኔ ኢትዮጵያ ላይ ሄደ ዲያስፖራ ስትሆን የሚፈልጉ እኔ መድኃኒዓለም ምስክሬ፣ በተለይ አሜሪካ፣ ካናዳ፣ አውሮፓ ያላችሁ ወንዶች ኢትዮጵያ ከሄዷችሁ ሴቶቹ የሚፈልጓችሁ ለቪዛና ለቪዛ ብቻ ነው፣ ለገንዘብ ብቻ ነው የምትፈለጉት፣ እመነኝ። ከዛ ውጪ እናንተ አትፈለጉም። የፈለግከውን በፈለግኩ አስይዛለሁ። ለጥቅም ብቻ ከአሜሪካ ሄደው የሚያገቡ ሴቶች መጀመሪያ አስቀያሚ ናቸው። ከአሜሪካ ኢትዮጵያ ሄደው የሚያስገቡ ወይ ልጆች ያሏቸው መጀመሪያ እመቤቴ መሰክሬ፣ አብዛኛዎቹ እዚህ ልጅ ሲንግል ማምናቸው ኢትዮጵያ ሄደው ያገባል። ዚስ ኢዝ ኤቨሪባዲ ነው። ሲንግል ማምናት ወይ ደግሞ 40-50 ዓመቷን ሆኗል፣ በቃ መውለድ አትችልም ምናምን ነገር። አብዛኛዎቹ ሲንግል ማሞና ነው ከኢትዮጵያ ይዛ የምትመጣው እንጂ በፈለግኳ ሲዘኝ ምንም ያለውን ሴት ኢትዮጵያ ሄዳ አታገባ። ሪያሊቲ ነው ብነገር አታገባ። ምክንያቱም ሴት ልጅ የሚያንሳትን ወንድ የምታገባው ምን ስት ዝፍዝፍ ትልቅ ሴትዮ ጥንፍ የገለጡ ስትሆን ብቻ። ሪያሊቲ ወደ እኔ ልመለስ። እንዲያቃጥላኛለች መቤት የድረች አንገብግቤ በልቼዋለሁ። ማ ብራደር ድድድድድድድድ ሆ ና አልፋታች። ድሮም ዮናሶች
መልካችን እንጂ ስማችን አያምርም። ዮናሶች መልክ እንጂ ስማችን አያምርም ብሮ። That's the saddest part when it comes to us, my አንቺ እካክ በክላሲካሉ ማጫውተው ይህን ጉዳይ ተቃጥለናል። ኮፒ ሊንክ የኔዎቹ ተቃጥያሉ። እመቤቴ ምስክር እንደዛ አልቀሳ በጣም ነው የተናገር። እህቱን ሁላ ሰድባለች፣ ቤተሰብ ዘመዱን ሰድባለች። ቼክ የተደረገ ዲኤንኤ ስትደረግ እነሱን ሁላ ተሳድባለች። እቺ መረንከክ አሁን ይቅርታ፣ ምንም ችግር የለም። ኖ ኖ፣ ህይወቱን ነበር ልታበላሽ የመጣሽው። አንቺ ማንም ጋር ነበር የምትጋደሚው፣ ዘንባ ማንም ጋር ሄደች የምትጋደሚ እካክ ነበርሽ። ወንዱ ሲሞለጭ ዝም ብላችሁ ነበር። አሁን ተዋት እባክህ እንዳትል እካካ ትረገጫለሽ። ትረገጭ በደንብ ነው ምረግጥሽ። እስኪ ወደሽ እስክጠይ ነው ምረግጥሽ። ቢካዝ ዋሽተሻል። ከሱ ጋር ሆነሽ ከሰላሳ ወንድ ጋር ያለ ምንም ኮንዶም ትጠቀሚ ነበር። ከሰላሳ ወንድ ጋር ትተኝ ነበር። አንቺ እካክ ከሱ ጋር ሆነሽ እየጋበዘሽ ገንዘብ እየሰጠሽ ኤቭሪቲንግ እያረገልሽ ከሌላ ወንድ ጋር አዘ ሴም ታይም ትተኝ ነበር። አሁን ሌላም ወንድ ሌላ ነው ብለሽ ዴኔ ብታመጪ አይደለም እሱ ሌላ ዴኔ ብታመጭም ማናቸው እንደሆነ አሁን ልጆችሽ አይታወቁም፣ አባታቸው ማን ይሁን ማን። ከምን ከዘጠና ወንድ የምትተኝ አለሌ ወንበዴ እካክ ነሽ። ኦ ረግጬ ነው ማሳይሽ። ኖ አልፋታ ማ ብራደር፣ በጣም ከልቤ ይቅርታ። እመቤቴ መስ ከልቤ ይቅርታ ማ ብራ፣ እኔና በእኔ ፋኖች ስም ከልብ ነው ይቅርታ የምጠይቀው። ፋን ማን ነው? እዮሃ ሚዲያ ከልብ አመሰግናል። እዮሃ ሚዲያ የመጀመሪያ ምርጫዬ ነው። የመጀመሪያ ምርጫዬ ነው። የተመቸኝ አስተማሪ አሪፍ አይቸኩልም አለ እሱ ያራዳ ልጅ ራሱ ለበለብ ነው። ምክንያቱም ልጅቷ አልቅሳለች። ልጅ ሱንን ፍቅር ለነበርኩኝ በጣም ነው የሚያፈቅረኝ። ዱቄታ እካክ ታዲያ ካፈቀረሽ ሪሌሽንሽፕ ላይ ከነበራችሁ የታባሽ ነው የምትማግጭ አንቺ ዘንባ። የታባሽ ነው የምትማግጩ ፍቅር ላይ ከነበርሽ አብራችሁ ከነበራችሁ ብሩን ልትበይ ነው አንቺ ቆሽ ቆምቦሬ ድዳ መርዝ አፈር ያስበላሽ እካክ። የልጆች አባታውን አይታወቁ። በየመንገዱ ትሸጎራለች ለገንዘብ ብላ የመጣሹ ብላ ገንዘብ ነው ተናግሯል። መጀመሪያ ሀቅ ነበረው ልጁ ለጠለጥ ነው። ዮናሶች ሀቅ አለን፣ ኃይለኞች ነን። ንግግራችን ላይመቻችሁ ይችላል። በውቻዩ ዘ ትሩስ እውነቱን እናገራል። ንግግራችን ላይመች ላይጥም ይችላል። አንፈራም፣ አንኮራ አደን ደደደይ ግን እውነት አለ። ሴቶቹ ተለሳልሰው ምናምን ይላሉ። ከዛ ወንድ ልጅ ይለጠለጣል በየጊዜ ይለጠለጣል። ወንድ ሲሆን ተዋት አላላችሁም? ሄድ እካክ። አንድ ሰው ተዋት እንዳይለኝ። እሱ ሲረገጥ ተው አልተባለም፣ እርገጠው ነው የተባልኩት። ወንድ ልጅ ሲሆን ይረገጣል፣ ሴት ልጅ ሲሆን ታሳዝናለች። የልጅ በአናትሽ ተተካያን ዘንባ እካክ። ይሄ በየመንገዱ እግር የምትበለቀጭውን አቁሚ። አሁንም ዝግ። ይሄኔ ልጆችሽን ወልደች ከብዙ ሰው ጋር ተኝተሻል። አንቺ ሌባ ብዙ ወንዶች አበላሽተሻል። በአሁን ሰዓት በሽተኛ ነች አንቺ። አንቺ ጤነኛ አይደለች። ጥማት የደፋሽ እካክ ነሽ። እውነቴን ነው የምናገረው። ወንድ ዲያስፖራ let me break it down for you nigga I'll be honest with you my brothers ኢትዮጵያ ስትሄድ ጥቅምህን እንጂ አንተ አትፈለግም። ቪዛ ነው የሚፈለገው። እመነኝ፣
አይፈልጉህም። ሽኩርኩር አውጥተህ በመከላከያ ና ተመልሰ፣ አይፈልጉህም። አየህ፣ እንደፈለገች ከእሱ ጋር ሆና ከሌላ ወንዶች ጋር እየተኛች የመረጠችው ግን ለቻፓ ማን ነው? የፈረደበት ዲያስፖራ የአንተ ልጆች ናቸው። ሸጉራለች እኮ ዘግዝቀው ሸጉረዋታል። ሌላ ቦታ ላይ ዘግዝቀው የተመረጠው ማን ነው? ዲያስፖራ ቻፓ ያለው እሱ ነው። ቻፓ ስላለው እሱ ምን ተደረገ? ና እሱም ደግሞ እግዚአብሔር ይስጠው እሄዳለዋል። ዴኔ ልጆቼ ከሆነ አሳድጋለሁ። እንኳን ልጆቹ ሆኖ ልጆቹ ሳይሆን አሳድጋለሁ። አገባሻለሁ ላለ ፌንት ምናምን ልታረግ ነ? ዘንባ አንቺ ፌንት ልታረጊ? እህቱን ስትሰድብ ያልነበር? እናቱን፣ እህቱን፣ ዘመዶቹን በሙሉ ስታሰድብ ያልነበር? አንቺ ከካ ዘመዳ ዘመዱን እህቱ አልቀረች ምኑ አልቀረች ስትሰደብ አልነበር? አረረጋግጬ ነው ህይወትችን ማበላሽ። ለእንዳንቺ አይነት ሴት ርምጥምጥ እከክ አላዝንም። ማዝነው እኔ ለጨዋ ሴት፣ ለመልካም ሴት አምዳውደም። እንዳንቺ አይነት እከካ ወንድማችንን ስሙን ሲጠለጠል በየሚዲያው ምን አይነት ነው አነጋገሩ ተብለ ስለጠልጠው ነበር። ተራሽ ነው። ስለዚህ ለዲያስፖራውንም ልምከር፣ ምድረ እከክ ኢትዮጵያ ፈቅረቻለሁ የምትላት አትወድ ምንህም አትወድ። ተበሳጭ፣ ፈንዳ፣ ሙት አትወድ። ኢትዮጵያ የጠበስክ አሜሪካ ኖረ ካናዳ ሆነ ኢትዮጵያ የጠበስክ እርምናው ብልይደ እርምን አውጣ። ኢትዮጵያ ካለች እኔ በእርግጠኝነት ልንገር ልብርላው ልብርላው በኋላ ደምንባ ታለቅሳል። አሜሪካ ሆና ኢትዮጵያ ሄዳ የምታገባ እዚህ ወልዳ ማንም አልፈልግሽም ያላት ናት። ፈጣሪ ምስክሬ ነው። በውሺ ከኢትዮጵያ ከሄደ እዚህ የሚፈልጋት የለ። ሺናውስ እዚህ ምን ትባላላችሁ? ፓስፖርት ብሮ ይባላሉ። ኢን አሜሪካ ፓስፖርት ብሮ ምንድን ነው የሚያደርጉት? ኢትዮጵያ ሄደ ያገባል በብዛት ፓስፖርት ብሮስ። ከዛ ሴቶቹ ሲመጡ ልም አብዛኛው ትዳሩ የማይሰራው ለዛ አሜሪካ ሲመጡ ዚስ ኢዝ አሜሪካ ይሏል። አከተምል ዚስ ኢዝ ካናዳ ትላለች። ያመጣችሁ በሙሉ ተበልታችኋል። ወጣት ይዛችሁ የመጣችሁ በሙሉ ቺክን ተበልታል። ያማል፣ በእውነት ያማል። ከሱ ጋር እየተኛች እሱ ያልተሰማው ዮናስ ያላየው ነገር ልንገር። ዮናስ ወይም ዳዊት ነው፣ የኬስ ስም ዳዊት ነው። አንደርስታንድ ያላየው ኬዝን ልዘግብም አብራታ ከአንተ ጋር እየተኛች ሌላ ትሸጉር ነበር። አየ ከአንተ ጋር እየተኛች ሌላ ታወጣ ነበር። አንተ ጋር መጣ ትወጣለች፣ ገንዘቧን ትቀበላለች፣ ምን ትላለች፣ ትሄዳለች። ከአንተ ጋር የሆነች እሷ አንተ ምናልባት አፍቅረሻለሁ ምናምን ብለ ልሰክስም ትችላል። እሷ ግን ሌላ እያወጣች ነበር በአንተ ስራ። ለዚህ ነው እርግዝናው አዝሴም ታ አንተ ጋር ወጣ ማታ ላይ ሌላ ቦታ አድራለች። ይኔ ስለዚህ ሴቷ ባልታዛር ኢትዮጵያ ላይ ምን እንዳለች ነው ምነግራችሁ። ደግሞ የሸጉራት ሰውዬ በስማ መንታን ያስወለደው ይሄ ከባድ ሚዛን ዮኒቻ በቻፓ ስለሆነ በደንብ አልቸጓጎርሽ። ዮኒ ማ ብራደር ልዘግብ በቻፓ ምናምን ስለሆነ በፎንቃ አይደለም። የሆነ ነገር ስክሮ ምናምን አርገሽ ጨብሰሽ ነው የምትገቢው። የሆነ በሶስት ደቂቃ ምናምን ነው። ያኛው ግን ከባድ ሚዛን እርግጠኝ ገልብጦ ነው የሸጎራት። ያኛው መንታ ያስወለደ ገልብጦ ነው የተኮሰው በመድኃኒዓለም። ስለዚህ ወንዶች፣ በተለይ ዲያስፖራ ወንድ ተጠንቀቅ፣ ተጠንቀቅ፣ ተጠንቀቅ። ስለዚህ እኔ የሆነ ፕሮግራም ጀምራለሁ። አልቢ ዮሐንስ ውጪ የሆነ ፕሮግራም መጀመር አለብን። ምን የሚል ፕሮግራም? የዲኤንኤ ፕሮግራም። ብዙ ሴቶች አሉ እኮ ልጃቸውን ሽንት ቤት የሚከቱ ልጃቸውን ቆሻሻ ገንዳ የሚጥሉ ብዙ ብዙ ሴቶች አሉ። እግራቸውን ይበለቅጡና ሳይባሉ ከማንም ጋር ይዳሩና ልጅ ሲወለድ ሲመጣ
በስንት ስንት ገንዳ ላይ ተጥሏል፣ ስንት ሽንት ቤት ገብቷል፣ ስንት ነገር ይሆናል። ዊ ሲን ኦል ዴይ። ግን እንደዚህ አይነት ቆሻሻ አይቻላል። ልጁን እኮ ዘልዝለን በልተነዋል። እንዳትዋሹ፣ ልጁ ላይ ያልፈረደ የለም። እንዳትዋሹ። ንግግሩ ያው ቀምቅሜ ጨብሲ ነበርኩኝ፣ ከዛ ነው ቀጥታ የመጣሁት። ንግግሬ በጣም ይቅርታ ቤተሰብ፣ አስቀየምኩኝ ምናምን። እንዳትዋሽ፣ እኔ አልዋሽ። ስለዚህ ስላጠፋው ይቅርታ አለው። ግጥም አድርጌ በጣም ይቅርታ ብራው። ዲያስፖራ የተባልክ ወንድ ኢትዮጵያ ስማ፣ ሴቷን ስታገባ ስንት ወጪ አውጥተሃል? ቲንክ አባውት ፎር ሚኒት። ወጪ ባትችለውስ ኖሮ ታገባለች እቺ ሴት? ልንገር፣ ፎርጌት አባውት ዴ አበሻ እኮ ሴቷ አንዳንዴ አያት አይደል? ጣሊያን እድሽ እድሻ ነው ያገባችው። አበሻ ቢሆን ታገባው ነበር? ወገኗ ቢሆን ቪታኖ ጅኒ ቆለጢታ የምትባለው አበሻ ቢሆን ወንድሟ ቢሆን እንደዛች አይነት ቆንጅዬ ሴት ናት። አበሻ ወንድ እንደዛ ቢሆን ዞር ብላ ታየዋለች? ሺ ደዝ አታየው? አዎ ሺ ደዝ። ስለዚህ አሁንም ወንዶቹ ችግራችሁ ምንድን ነው? የምትወደዱ ይመስላችኋል፣ የምትፈቀሩ ወንድ ልጅ አንደር ኮንዲሽን ነው የምትፈቀረው። ኖባሪ ግብ። አንዳንድ ቋንቋዎች ስናገር ሊዘጋብኝ ስለሚችል እሱን ማለት አልችል። ማንም ዞር ብሎ ያይ። ወንድ ልጅ ከሌለ የለ ይውል። አብራይ የሆነች እሱ ነበር ዱርዬ ያልነው። እሱ እኮ ከእሷ ጋር ሆኖ ሌላ ቦታ አልሄደም። እኔ ያመመኝ እኮ እሱ ነው። ምን አለ አገሩም ሁሉ አሸጉረ ብትመጣ፣ የሆነ አገር ምድሩን ሸጉረ ብትመጣ ምን አለበት? ሲጠማ ሲጠማ እሷ ጋር ነው የምደውለው። አርገብግባ ምናምን ትልካለች፣ አፓ ምናምን ትገፈትራለ፣ ትሄዳለች። ሲጠማ ሲጠማ ስንት ቺከ ማጫው ስችል በአንድ ቁሬማ በመሰለች እካክ እንደዚህ ሆንኩ። ምን ኮፒ ሊንክ እያደረጋችሁ የልጆች እናት አትበይ። አባቶ አባታቸውን አያውቁም። እከክ የልጆች እናት አይደለችም። በየመንገዱ ስትበለቀጥ ያመጣችውን ያረገዘችው እከክ የልጆች እናት ይላሉ እንዴ? ቆሻሻ የልጆች እናት አይደለችም እንጂ ጨርሶ አይደለችም። መረን ዱርዬ የትም ስትንዘላዘል ያመጣችው ነው። ደም የልጆች እናት ናት። በቃ ተዋት። ምና አደለች? የት አባቷ ናት እቺ እካካ? የልጆች እናት አደለች፣ አይደለች። ልጆቹ አባቴ ማን ነው ብለው ሲጠይቁ ምንድን ነው የምትመልሰው? ማንም ሲሸጉረኝ ያመጧችሁ፣ አባታችሁን አላቅም። የአበሻ ባህል አደለም ይሄ። በየመንገዱ ሲሸጎር አመጣዋችሁ። ይሄን ነው መልሶ አይደል? መልሶ ይሄን ገንዳ ገንዳ ነሽ እከካ። ዮኒ እንደነገርኩ ማብራት መልካችን እንጂ ስማችን አያምርም። ማብራት ታሳ ውዴ ተዳዬ እንዴት ናችሁ? ስለዚህ ወንዶች ንቁ፣ አትጃጅ። ይሄ ፍቅር ጅኒ ቆለጥ እያልክ አትጃጃልነ ስታፕ ዳ ቦስ ስታፕ። አትጃጃል ማ ብራታ። ይህ ፍቅር ከኔ ይጣጣል? ምን ጃፓን ነው የምትወደው? እከክ ዝም ብላ አትጃጃል። እኔ ልጠይቅ ወንድ ልጅ ሳንቲም ይኖር የምትጠላ ሴት አለች? አክሊሉን ምሰል፣ አክሊሉ ጭራሮ፣ ይሄ ቀውሱ በየቀኑ የሚሰክረው አክሊሉን ምሰል። እምቢ የምትልች ካለች ወፍች ካለች ዩ ቴል ሚ ማን ቴስ ኖ ባዲ ነን። ስለዚህ ወንድ ልጅ አትሽወድ፣ አንተ አትወደድ። እኔ አሁን ባይኖረኝ ማንን ነው የምመስለው መሰለ? አክሊሉን ነው ለሚስቴ የምመስላት።
ትንሽ ባልንቀሳቀስ እመቤቴ አርልጁ ነው የምመስላት። ተፍ ተፍ ብዬ የሆነች ነገር ባላመጣ አክሊሉ ነኝ ለሚስቴ። ማንም ወንድ ከሌለ እዚህ ምድር ላይ የሚወድ ማዘር አትወድ። እውነት ነው ምን እናት ትለያለች፣ ውሸት ነው። ስለዚህ ወንድ ቪዛ ነው የተወደደው። ኢትዮጵያ ስትገባ ቪዛ ሰርግ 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 የሚል አለበት። የአሜሪካ ቪዛ አለ፣ የካናዳ ቪዛ አለ፣ የአውሮፓ ቪዛ አለ። ሰርግ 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 ይላል ራሱ። ሴቶቹ አሯሩጠው ቤተሰብ ነው የሚያስተዋውቁ። እመቤቴ መሰለኝ አሯሩጠው ቤተሰብ ያስተዋውቋል፣ ገና ምኑንም ሳታቅ ምኑንም ሳታቅ ቤተሰብ ያስተዋውቀዋል። ምናምን ክቡ ነው የሚያደርጉ ቤተሰብ። ምን አይነት የተባረከ ሰው አገኘሽ ምናምን፣ በጣም እንትን ነው ስነ ስርዓት ያለው ምናምን ትባላል። አንተ ሞቅ ሞቅ ይላል ጅልነ ተፈቀርኩ ትላለ። እምሸክ ቪዛን ስንቱ አመጣ ነው ሄደችው? ስንቱ አመጣ ነው አሜሪካን ሀገር ከነ መፈጠር የማታስታውስ? ስለዚህ አንቺ ሴት አንድ ነገር ልንገርሽ፣ አንቺ ከክ በየመንገዱ ከፍተሽ የወለድሽው ራሽን ተቀይሬ አልተቀየርሽ ማኪንቴያ ብዙዎቹን ሙልጭ አድርገሽ ተናግረሻል። ሙልጭ እህቱ አልቀረች፣ እሱን ማንቀርቅበሽ ደፋሽ። እናቱ አልቀረች፣ ዶክተሮቹን እነሱንም ይቅርታ ልጠይቃለች ውሸት ነው ብላ እከክ። እያንዳንዱ ደግሞ እዮሃ ሚዲያ ደስ የሚል ማህተም ያለው ምን ያለው ማረጋገጫ ያለው ሁሉ ነገር 0% እንዴ! ጥግ ጥጉ እንኳን የለውም እንዴ? ዮኒ ብራደር ጥግ ጥጉን እንኳን በደንብ አልሸጎርክም ወይ? ዝም ብለ እያዘፈንክ ነው የምታሴዳት? አልገባኝ። እኔ የሚመስለኝ ዮኒ እያዘፈንሽ ነው የምትለቅያት እርግጠኛ። እንዴ ጥግ ጥጉ ላይ እኮ የሆነች ነገር ያንተ መገኘት አለበት። ቴዳ ጥግ ጥጉ ላይ ዳርዳሩ ላይ ያንተም የሆነ ፐርሰንት አለ ምናምን መባል ነበረብን። እኔ እርግጠኛ ነኝ አንተ በቃ እያዘፈንክ ምናምን ትነከዋለች። ያ እኔ እንደዛ ነው የተመቸ። ስለዚህ አሜሪካ የምትኖር አውሮፓ የምትኖር አብዛኛው ወንድ በአናቷ ትተከል። ኢትዮጵያ እንደ እንዳታገባ ዘ ትሩዝ እንዳታገባ። አንተ አልተወደድክ። ኑሮ ውድ ነው፣ እሳት ነው። ቪዛ ነው መልሱ፣ እሳት። ስለዚህ አዶን ስፖርት ፓስፖርት ብሮስ በፍጹም በፍጹም አልደግፈው። እኔ አሁን እኔ እኮ ከህዋት ጋር ልለጣለጥ ነበር የመጣሁት። ሎዛ ጎዛን ምናምን ልልስ ነበር የመጣሁትና ይሄ ነገር መጣ። ምንችንም አልጠበቅነውም። እንደ ልጅቷ አወራር ልጁ ከልጁ ነው የወለደችው። እንደሷ አወራር እንደሷ ንግግር አብሶሉትሊ እያንዳንዳችን ፈጣሪ በሚያውቀው ልጁን ነው ስንወነጅል የነበረው። እያንዳንዱ ጋር ገባ። የእሷ ኮመንት ላይ ገብታችሁ የመጀመሪያው ቪዲዮ ላይ ተዘልዝሎ ተበልቷል። ልጁ ቆዳው ተገፎ ተበልቷል። እያንዳንዱ የሰደበውን ስድብ ገብታችሁ ኮመንት ላይ የሴቷ ሲሆን በቃ ተዋት፣ ልጆች አሏት። ኖ ፈልግ አይደለም ልጆቹ የመጡት፣ በየመንገዱ ተሸጉራ ነው ያመጣችሁ። ተግባቡ። በየመንገዱ ማንም ይበል እንትን እንኳን ሰው ጥንቃቄ አያደርግም እንዴ? ከብዙ ሰው ጋር ሲተኛ ኮንዶም አይጠቀምም እንዴ? እውነት ለመነጋገር ከብዙ ሰው ጋር ሲተኛ ሰው እንዴት ነው ኮንዶም አይጠቀመው? በጣም ያሳፍራል። ምን በጣም ያሳፍራል። ስለዚህ እዮሃ ሚዲያን በጣም ነው የማመሰግነው፣ ከልብ ነው የማመሰግነው። እኔ በአስወር ነው ምልህ የመጨረሻ ተመችቶኛል።
ትክክለኛ እውነት ስለወጣ ነሆነ ከማን እንደወለጀ ደች አታቅም ከልቧ። ለምን በየመንገዱ የምትተኛ ናት። እንዳታዝንላት ዮናስ፣ እመቤቴን እንዳታዝን። እቺ በረንዳ ዳሪ ዱርዬ እንዳታዝን፣ አይመለከተ። አንተ የሸጎርካት አት ዘ ሴም ታይም የሸጉራት ሰው ነበር። እሱንም ያለ ኮንዶም ነበር የምታወጣው። ሌሎች ብዙ ሰዎች ያለ ኮንዶም ነበር የምታወጣው። እያንዳንዱ እቺ ቆሻሻ። ሴቶች ተማሩ፣ እውነቴን ነው። ለቪዛ ብላችሁ እያንዳንዱ ነው እንደምታገላብጡ። እግዚአብሔር ሰነፎች ናችሁ በብዛት አኪንቴ ሰነፎች ናችሁ፣ በጣም እካክ ናችሁ። እንዴት አይናችሁ እንደሚቁለጨለጭ አውቀዋለሁ። ወይ ከአሜሪካ ወይ ከአውሮፓ ሲኬድ ቁልጭልጭ ነው የምትሉት። ቁልጫም ዱቄት ስለዚህ ቢያንስ ይህን ነገር ለማድረግ ይህን ሰውዬ በደንብ አፍቅራ ይዛ ቢሆን ኖሮ ዊዶን ጋር ፕራውድ አፈቅረሻለሁ እያለኝ ነበር። እከክ ብሎሽ አያቅም። እከክ ብሎሽ አያቅም። ዋሽተሽ መጣሽ። በሽታውን እንኳን አትፈሪ። በሽታ ዱርዬ እንደሆንሽ ታውቆ ነው የመጣሽ። ባለጌ ባለጌ። ሴቶችን አሰዳቢዎች አሉ። እኔ በጣም ወዳቸው ማከብራቸው ብዙ ሴቶች አሉ። ለሴቶች ጉሮሮዬ እስኪላቀቅ ነው የምጮኸው። እንደዚህ አይነቱ ሲመጡ ግን ይረገጣል። እኔ እርግጠኛ ነኝ ያስተዋወቃቸው ሰውዬ ይሸጉራታል። በፈለግከው አስይዘኝ። ሸጉሮ ነው ያቀበለው። ቀምሶ ቀማምሶ አይቺ ምናምን እስቲ ያጫውታት እምቢ አትልም ተብሎ ነው ቀማምሶ ያመጣለህ። በፈለግከው አስይዘኝ። እኔ ደላላ የሚያመጣት ሴት መጀመሪያ ቀምሶ ነው። ይህን ታውቃለህ። ወንድ ልጅ ሳይቀምስ አያስተላልፍ። ምን አይነት ገንዳ ነሽ ግን በመቤቴ። ወይ አንደኛሽን ሴተኛ ዳሪ ነኝ ብለሽ ብትሰሪ ኮች ኦኬ፣ ቁምልኝ ነው የምሰራው፣ ቻፓ ይከፈል ምናምን ተብሎ ምንም ጣጣ የለው። ምን ያ ሪስፔክት ይህ ነው። ቢዝነስ ኢዝ ቢዝነስ ላይፍ ኢዝ ሃርድ። ቻፓ ቻፓ። ግን ጨዋ ራስሽን መስለሽ ጫት ቃሚ፣ ጠጪ፣ ሰካራም፣ አጫሽ፣ እከክ ሆነሽ መጠሽ እዩዋ ሚዲያ ላይ ጨዋጨዋ መጫወትሽ ያመናል። እኔ ወንዶችም በሙሉ ያኮራ እንደውንክ አይተናል። ኮርተንብሃል ማ ብራዘር፣ ኮርተናል። ይቅርታ ደግሞ ከልቤ ነው የምጠይቅ። ዘልዝዬ ነው የበላው። ዩ ኔቨር አነቨ ፎርጌት። ዘልዝዬ ያለው ማ ብሮ። እነሱ ሲያለቅሱ ነዋ ሲያለቅሱ ይህንሱክ እኔ ልጆች በጣም አፈቅርሻለሁ እያለ አብረው ራሱ ሆነ። ተው ግን አትዋሽ ትለው ነበረ። አስበዋል። እመቤቴ ታስታውሳላችሁ። ተው አትዋሽ፣ እኔ በጣም ነው አፈቅርሻለሁ ሲለኝ የነበረው ብላ ትሰክስ ነበር። እጅ እከክ ግን እንዴት ነው የሚተኛልሽ? አንድ ሰው ጋር ኖሮ እንደገና እሱ እያለ እዛው በዛው በተመሳሳይ ቀናቶች ሌላ የምትሸጉሪው እንዴት ነው? ሴት ራስን መጠበቅ በቃ ቀረ ማለት ነው? ሴት ልጅ በቃ እንደዚህ ሆነ ማለት? ሁላችሁም እያልኩ አይደለም፣ በፍጹምም አይደለም። የኢትዮጵያ በሙሉ ተነስቶ እንዲሰድበው አስደርገሻል። ህይወቱ እንዲበላሽ አድርገሻል። እንዴት እንደምንክሰው አላቅም። ይሄን ብራዘር አይሮን ነው እመቤቴ፣ እንዴት እንደምንክሰው አላቅም። እኔ እንጃ። እኔ ጓደኛዬ ነው ማረግ። እመቤቴ ይገነቢ ማበስ ፍሬንድ። አንተን የነካ እኔ አልፋታም። ቪዲዮን ካየ ከአንተ ጋር ማውራት ፈልጋለሁ በውስጥ። በእውነት በጣም ትልቅ ሰው ነህ። ሳትፈራ ምን ሳትል መተ ቴዲዬ አባቴ
ሳትፈራ ምን ሳትል መተ ዲኤንኤ አስመርምረ ተመርምረ እሷ ለፌክ ፌንት አረኩኝ ምናምን ብላ ሙድ ትይዛለች። እካክ ማንንም ስትገለብጭ የኖርሽ መሽኛ ማንም የሚሸናብሽ እካክ ነሽ። እካካ ቆሻሻ ገንዘቡን ብለሽ እንጂ አፍቅረሽው አልነበረ። ከዝም ብሎሽ አያውቅም ነበረ። ስታስቢው ከውጭ የመጣ ዲያስፖራ አለ ለካ ብዙ ሸጉረሻ ትዝ ሲልሽ ከውጭ የመጣ ዲያስፖራ አለ። መንታ ሆነ ህይወት ማንም ዞር ብሎ አያሽም። እሱ ተፈለገ እሱ ትልቅነቱን እንሳኝ ቢሆኑም ልጆች ይሆናል ባይሆኑም ደግሞ አግዛል። ለምን አባቷ ነው የምታግዘው? ይቺ እካክ ለማንም የበለቀጠችውን አንተ ታግዛለች። በአናቷ ትጠቀል አረማ ብራዘመ በአናትሽ ተጠቀ ይበላል። ምን ስሎ ገንዘብ ፈልጋ ነው የመጣችው አንተ ጋር። አንተን ወደ አታውቅም። አንተ ጋር እየተኛች ሌላ ወንድ ታወጣ ነበር ብራ። አንተ ጋር እየተኛች አዝ ሰምታ ሌላ ጋር ተይ። በአናቷ ትተከል እንኳን ልትረዳት እችን ዝባ ፌንት እበላለሁ ምናምን ለምን አትደፊም? እኔ አላዝ ነው ለእንደዚህ አይነት ሴት እመብርሃን ምስክሬ። አውቆ የሚያጠፋን ሰው አይመቸኝም። በተለይም በእንደዚህ አይነት ላይ የእሱን ህይወት ለማበላሸት ያልሄደችበት መንገድ የለ። አውቆ የሚያጠፋ ድፍት ይበል። አልሰማ ባለጌ ነሽ። ፌንት በለው ምናምን በለው እካክ በየመንገዱ ስትጋደም ይውለሽ ፌንት በላው ትያለሽ እንዴ? ዘንባ ራሽን ቀይሪ፣ አታስመሲ። አሁንም የፌክ ላይፍ ነው ያለሽ። እሱ ሪል ነው። ሂዝ ሪል ጂ ሂዝ ሪል እውነተኛ ሰው ነው። መጥቷል። እናቱ ራሱ እንዲ አንተ ባረገል እያለች እናት ጸሎት ታደርጋለች። ይሁን እናት ጸሎት ምን ነው ያንተ ባረገል? የማንንም ዱርዬ ወሮ በላ እናት እንኳን ምን አረገች? ምን ነው ያንተ ባረጋት? ልጁ ልጆቹ ያንተ በሆኑ ደግሞ በሱ ነው ያስመዘገበችው በዲያስፖራ ስም። አንቺ ስሙን ከመንገድ ነው የወለድሻቸው። አንቺ እካክ ማንም ተወልዳል። መውለድ ትርጉም የለውም። እናትነት ነው እኔ ክብር የምሰጠው። የአምስት ደቂቃ ስራ ነው መውለድ። ሶስት ደቂቃም ላይፈጅ ይችላል። እናትነት በክብር የእናትነት ስምን አታጥፊ ቆሻሻ። በየመንገዱ ተጋድማችሁ ልጅ አታምጡ። እኔ ለሴቶች እምመክርሽ በየመንገዱ ተጋድመሽ ልጅ አታምጪ። እውነቴን ነው የምልሽ። ከማትወጂው አባት ከማይሆን ሰው ጋር ልጅ የምትወልጂ እካክ ነሽ፣ እካክ ነሽ። እናት መሆን የምትችለው እናት ብቻ ነው። የእናትነት ወርቃማ ህይወት እናት ማሳየት ትችላለች። አባት የሚችለው አባትነትን ብቻ ነው፣ ሌላ ነገር አይችልም። እናት መሆን አልችልም። ስለዚህ ወርቃማ እናትነትን በእናትነት ስታሳይ፣ ወርቃማ አባትነትን አንድ ላይ ሳያሳይ አባት ገስዋ ልጆቹ ምርጥ ልጆች ይወጣሉ። ምርጥ ምርጥ ልጆች ግን አንዳንድ መረኖች በየመንገዱ ይወልድና ያንተ ልጅ ነው ይለዋል። እንዴ አሁን የመጣው ፋሽንማ ሳላገባ ወልዳለሁ ምን ችግር አለው የሚሉት ታዩ። ምን ያደርግልሽ ልጅ? ወንዱን ሳትወልጂ ልጅ መውለድ አለ እንዴ? ሳትዋደጂ ሳትግባቢ የአባትነትን ጣዕም ሳያይ የሲንግል ማም ፌሚኒስት የሚባሉ እከኮች መጥተዋል። እንደ አንቺ እኮ ባላት ፈልጊ ትችያለሽ። አንደርስታንድ ልጁ ግን አባት ይፈልጋል። ይሮ አንደርስታንድ አባትነትን ማጣት ቀላል ነገር አይደለም። ምድረ እከክ ስኖር ጌ በእውነት እውነቴን ነው የምለው። አብዛኛው ሴቶች የአባትነት ፍቅር ሳያገኝ የሚያደልግ ልጅ ቁም ነገር ላይ ብዙ ነገር ይቸግራል፣ ብዙ ነገር ያጣል። ይህን አትረዱም። ብዙ ሴቶች የሚመስላችሁ እናንተ ስላፈቀራችሁ፣ ስለወደዳችሁ፣ ተንከባክባችሁ ስላሳደጋችሁ ብቻ ልጁ
አባቱን ከመጠየቅ ወደ ኋላ አይልም። ሁሌም የምትነግሩት ደግሞ ውሸት ነው። አብዛኛው ውሸት ነው የምትነግሩት። ስለዚህ አባት ልጁን ይወዳል። በያውም የኢትዮጵያ አባት አብዛኛው። እመቤቴ እኔ አባቴ ነፍሱን ይማረው ለልጆቹ ሟች ነበር። እኔ ህይወቴን ሰጣለሁ ለልጆቼ። እንኳን ለእኔ ልጆች የሰው ልጆች ሲነኩ አልወድም። እንኳን የገዛ ልጆቼ። ምክንያቱም ያደግንበት ላይፍ አባት ጥላ ነው ተብለን፣ አባት መከታ ነው ተብለን፣ አባት አባወራ ነው ተብለን፣ ይሄ ለአባት ነው ይቀመጥ ተብሎ ያደገ ማህበረሰብ ነው ያለን። ይሄ የአሜሪካ ጥቁር ሲንግል ማም ብለው የሚበጠረቁት እካኮችን ለምደው የአውሮፓን ለምደው ምን ችግር አላት ሴ ልጅ የሚሏት ነገር መጥቶ ነው እንጂ አባትነት በጣም ክብር ነው። እውነቴን ነው የምለው፣ አባትነት በጣም ምርጥ ነው። እኔ ለልጆቼ የማልሆነው ነገር ህይወት ሰጣል። አብዛኛው አባቶች ይህን ያደርጋሉ፣ ግን እድሉ አልተሰጣቸውም። ለምን ሴት በሴትነቷ እዚህ ሀገር ማጭበርበር ትችላለች። አውሮፓ ኤኒዌር ብትሄድ ማጭበርበር ትችላለች። ሺ ካን ዱ ዳት ዊዝ ኖ ፕሮብለም። ከአንቺ ተጣላው ማለት ልጆቼን አላፈቅርም ማለት አይደለም። ሴት ልጅ ከአንቺ ጋር ሳልፈልግሽ ሌላ ሴት ሸጎርኩ ማለት አሮን ላይክ ዮ ዋይስ ፒሪ ልጆቼን አልወድም ማለት አይደለም። ሪመምበር ዳት በአናትሽ ተተካ አንቺን ካልፈለግኩ ዊ ዳን ልጆችን ግን ማራቅ አያስፈልግም። ልጆችን ማራቅ አያስፈልግም። ይሄ ነው ችግሩ። እናንተ አልተፈለጋችሁም። ልጆችንም እንዲህ አርጎኝ ነው በቃ ቺት አርጎብኝ ምን አባሽ ዝምባም የት አባሽ የሰጠሽውም በመጀመሪያ ደረጃ እቤት ብትሰጪው ይወጣ ነበር እንዴ? ከቤት እካክ እቤት ብትንከባከብ ይሄድ ነበር እንዴ ባልሽ? ዩ ዶንት ግን መልሳችሁ ወንዱ ነው የሚወቀሰው። ስንት መልካም አባቶች አሉ። ስንት ልጆቻቸው የሚናፍቋቸው ማየት የማይችል አባት አለ። እኔ እናገራለሁ፣ የወንድ ልጅ ልቡና ዘለቀ ባንጀቴው ተገናኝቶ አያውቅም። ዘለቀ ባንጀቴው የዓለምን ቆንጆ ሴት ቢሸጉር ደስታው ዘለቀ ባንጀት ሸጉሮ ባልታዛር መሆን ይችላል። ቤት መምጣት ይችላል። ትዳሩን በደንብ ይመራል። ወንድ ልጅ ይችላል። ባልታዛር ቤቱን በደንብ ነው የሚመራው። 400 ሴት ገልብጦ ሸጉሮ ቤቱን በስነ ስርዓት ይመራ ነበር። ቪዲዮ እስከተያዘበት ጊዜ ድረስ ቤቱን ይመራ ነበር። ምን ያለ ምንም ሀሳብ። ሴት ልጅ ግን ገልብጣው ነው የምትሄደው ቤቱ። ስለዚህ የወንድ ልጅ የሽጉራ ፍቅርና ሌላ ይለያያል። እውነቴን ትዳር ሲባል ሃኒሙን የሚመስላቸው አንዳንድ ሰገጤዎች አሉ። በተለይ አግብታችሁ ለፈታችሁ ወንድምና እህቶቼ ልዘግባችሁ፣ ትዳር ሃኒሙን ሆኖ አያውቅም። ትዳር ሁልጊዜ ደስታ የለው። አንዳንዴ ኢቭን ከጓደኛ ጋር ትዳሩን ተው፣ ከምትወዷቸው ጓደኞቻችሁ ጋር አንዳንዴ ክፉ ደግ ትነጋግራላችሁ። ከምትወዷቸው ጓደኞች ከወንድም ከእናት ጋር ከምን ጋር ክፉ ደግ ልትነጋገሩ ትችላላችሁ። መልሳችሁ ደግሞ ቤተሰብ ትሆናላችሁ። ትዳር ማለት ያ ነው። ሚስቴን አንዳንዴ አንቀብ ደፋ ደስ ይላል። ዴን ደ ደይ ደግሞ ነገሮች ሲስተካከሉ ተመልሰ ደግሞ በቃ እቺ ዱቄታ ተፋታኛለች ትላል። ይህ ስራው ባህሪ። ግን በሚገርም ሁኔታ አብዛኛው ሰው የሚመስለው ሃኒሙን በቃ ትዳር እሷ ሾፕ እያደረገች ጥፍሯን ጅኒ ቆለጧን እየተላጨች ምናምን ነገር የምትኖርበት የሚመስላት ብዙ ሴቶች አሉ። ትዳር እንደዛ አይደለም። ትዳር የአንቺ ደስታ አይደለም። አሁን ትዳር ላይ ብዙ ጊዜ እኔ ደስታ አይደለም። አማንዬ ማያዬ ሚስቴ ከተደሰቱ አምኩ አደንደደዳይ ፍቅር ማለት ለሌላው ሳክሪፋይ አረገ የምትሰጠው እንጂ ለአንተ ጥቅም የምታሸርግድ አይደለም። ብዙ ሴቶች የተሸወዱት በዚህ ነው። እኔ ደስተኛ አይደለሁም ይላሉ። ኦፍኮርስ ና እንዴ፣ በራስሽ ቅንድ ማትደሰች እከክ እንዴ በትዳር ትደሰቻለሽ?
በራስሽ ጸጉር ማትደሰች ሴት እንዴት በትዳር ትደሰቻለሽ? በራስሽ አይን ጸጉር ቅንድብ የማትደሰች ቅንድብሽ ላይ ጭገር የምታረጊ ሴት በትዳር እንዴት ነው የምትደሰችው? በራስሽ ከንፈር ማትደሰች ለቅልቀሽ ከአዲስኮ መስለሽ የምትመጪ በትዳር እንዴት ነው የምትደሰችው? እካክ ጥፍርሽ በራስሽ ማትደሰች ዘጠና አይነት ነገር አርቆልለሽበት የምትመጪ እካክ ትዳር እንዴት ነው የሚያስደስትሽ? ዩገረ ቼንጅ ኤቭሪቲንግ ዳስ ዩ። ስለዚህ አብዛኛው ነገር ያለው ችግሩ የራሴን ደስታ ብላችሁ የምታስቡት እናንተ ናችሁ። የእኔ እኔ መደሰት አለብኝ ሌላው ምን አገባው የሚል ሰልፊሽነት ሴቶች ጋር አለ። ኤክስትሪምሊ ሰልፊሾች ናቸው። የኔ ደስታ የኔ ደስታ ይሲ ቦረምሳ የኔ ደስታ እንጂ የሚሉት የእሱ ደስታስ ምንድን ነው የሚያስደስተው? ባሌ ምን ያስደስተዋል ብላችሁ የምታስቡ ሴቶች ስንት ናቸው? ባሌ ይሄ ነገር ያስደስተዋል ለባሌ የምትሉ ምን ያህል ናቸው? ብዙ አይደላችሁ። ራሳችሁን ጠይቁ። ባልሽ ተደስተዋል ወይ? በትዳሩ ወይም በፍቅሩ ደስተኛ ነው ወይ ብለሽ ጠይቀሽው ታውቂያለሽ? እኔ በፈለግሽው አስይዛለሁ። እያንዳንዱ ወንድ አር ዩ ኦኬ ብሎ ይጠይቅሻል። ሂ ዊል አስክ ዩ አስ አ ማን ይጠይቃል። አሪ ኦኬ፣ ሰላም ነሽ? ሁሉ ነገር ሰላም ነው? የሚያስፈልግ ነገር አለ ብሎ ኦልዌዝ ወንድ ልጅ ይጠይቃል። ዴይ ኔቨር አስክ ዩ። በአናት ብትተከል፣ ብትፈነዳ፣ ብትሞት አይጠይቁም። ኦልዌዝ አባውት ደም ኤንድ ዘ ኪድስ፣ ስለ ልጆች ስለ ሚስት እንጂ የሚጠየቀው እንዲያውም ከናባባሉ አለ if a wife is not happy nobody is happy ይባላል። ወይም happy life happy wife happy life ይባላል። እሷ ስትደሰት ብቻ ነው happy ከሆነች እሷ happy wife happy life ይባላል እንጂ የወንድ ነገር ምንም የለ። ስለዚህ you gotta keep with one hand። አሁንም እቺ ልጅ ያደረገችው ዲኤንኤ ቴክኖሎጂ ባይኖር ይሄ ልጅ በቃ ስሙ ጠፍቶ ቀርቷል። እድሜ ለቴክኖሎጂ ከእንግዲህ በኋላ በወርም ይሁን በአስራ አምስት ቀን እኔ ጋር ዲኤንኤ እንጀምራለን። እመቤቴ ምስክር። አሜሪካን ሀገር ያላችሁ፣ አውሮፓ ያላችሁ ዲኤንኤ አድርገን ሶሻል ሚዲያ ላይ እያመጣ እናሰጣቸዋለን። በዚህ አይነት ብዙ ቻይልድ ሰፖርት የምትከፍል የሀገር ወንድ አለ። ሰው ገስ ዋት ዊ ዱ፣ እድሜ ለአንቺ እከክ እንጀምርና አባቴ ልጅ አንተን የማይመስል ከሆነ ሂዝ ኖት ዩርስ ትረስት ሚ፣ ልጅ አንተን የሚመስል ምንም ነገር ከሌለው የአንተ ልጅ አይደለም። ምንም ይህን እርግጠኛ ሆኜ ነው የምነግርህ። ልጅ አንተን ካልመሰለ የአንተ ልጅ አይደለም። ስለዚህ አሜሪካ ላይ የምትጠራጠሩት ነገር ካለ ዲኤንኤ ወንድ ልጅ፣ አውሮፓ የምትጠራጠረው ልጅ ካለ ኢትዮጵያ ያንተ ካልሆነ፣ በተለይ ቻይል ሰፖርት የምትከፉ ዝም ብለን የምቀፈቅፍ አብረን በትዳር ኖረ ልጅ ካልመሰለ ያንተ ልጅ አይደለም። እመነኝ። በተለይ አንዳንዱ የገዛ ጓደኛውን ይመስላል። አስወር ነው የምልህ በእውነት። አንዳንዱ የገዛ ቤስት ፍሬንዱን የሚመስል ልጅ አለ። ተጠንቀቅ። ተጠንቀቅ ጀለሴ። ስለዚህ ከአሁን በኋላ ንቃ ወንድ ልጅ፣ ወንድ ልጅ ንቃ። ስለዚህ አስመርምር፣ አስመርምር። በእውነት እውነት ነው። በዚህ ሁኔታ ብዙ ወንዶች ተሸውደሃል። ሴቶች የኔ ልጅ ነው ማለት የኔ አይደለም ማለት አይችሉም። ምክንያቱም የሚያረግዙት እነሱ ናቸው፣ የሚወልዱት እነሱ ናቸው። ስለዚህ የኔ ልጅ አይደለም ማለት አይችልም። ግን ያጫወተችው ማን እንደሆነ አንዳንዴ ላይታወቅ ይችላል። በተለይ ይሄ ዱርዬውን ያገኘህ ሴት እርግጠኛ ሆኜ ነው የምነግርህ፣ አከተመልህ፣ ያንተ አይደለም ልጁ። ዱርዬ ይሄ በየሺሻው ቤት በየጭፈራው ቤት ስትንዘላዘል የምትውል ችካ ገባህ? ኦ ኢትስ ኖት ዩርስ።
Oh, you can bet me anything. ሴት ልጅ አትቀየርም አትቀየርም። ወንድም እንደዛ እንዴት በለኝ። በጣም ሚስ የምታደርገው ታይም አለ። የእሷ ደስታን ብቻ ነው የምትፈልገው። አብዛኛው አም ኖት ሃፒ ትላለች። የልጆቹ ደስታ እንደሚነጠቅ አታይም። ሰምታይምስ አባት ቤት ባለመኖሩ ምርጥ አባት ሆኖ አባት ቤት ባለመኖሩ ልጆቹ ፍቅራቸው እንደሚጎዳ አያውቁ። አዎ ልጅ ካልሆነ እንዳታሳድግ ማለት በፈቃደኝና በጣም አሳድግ ከፈለግ እንጂ ያንተ ባልሆነ ልጅ መወቀስ የለ። እየሄድክ እያንዳንድ ዴን ያሰረ እያንዳንድ ይህ ልጅ የማይመስል አንተን የማይመስል ፊት ካለው ምክንያቱም የአንተ ልጅ ከሆነ የአንተ ልጅ ከሆነ ታውቀዋል። ምንም አንተን መልክ የማይመስል ልጅ ሄል ነው ልጅ አይደለም። ፈጣሪ ምስክሬ ልጅ አይደለም። እውነቴን ነው የምነግርህ፣ ልጅ አይደለም ብራዛ። ስለዚህ ወንዶች በደንብ እኛ ዲኤንኤ እንጀምራለን። የምትጠራጠር ወንድ ካለ ማ ብራዘር ካም ቱ ማ ፔጅ አጋችሁ ባክ። ያንን ነው የምለው። ሀሳብ መስጠት የምትፈልጉ በቪዲዮ የምትገቡ ወንድምናቶቼ ከመሆነ ማውራት እንችላለን። ቤተሰብ በቪዲዮ የምትገቡ ሀሳብ መስጠት የምትፈልጉ ከቻሳ በስካቦኛ we can talk merci ናት የመጀመሪያዋ። ወጣሽ በቪዲዮ እምላችሁ ማቃችሁ ልጆች ናችሁ እንጂ መንገደኛ ምናምን አላስገባ። ይሄን ጥንቃቄ በእውነት በእውነት ወንዶች ዛሬ ብዙ ነገር ተማርኩ። እንዲህ ወንድን ስቀጠቅጥ ሞር እኮ ነኝ እኔ። እመቤቴን የአበሻውን ቴኬር አያረጋትም ጅኒ ቆለጥ አያረጋትም። በዚህ ወጥቶ በዚህ ገብቶ ምል ሰው ከሆነ ስንቱ በቤቱ ስንት ጉድ ይዞ ተቀምጧል። እመቤቴ ድረሽ እዛም እዚህም እየተበለቀጡ ስፕሊት እየሰሩ የሚመጡ ነፍ ናቸው። ለካ ጀስ አልፋት እንቁርቲ ናሁን ጋና አይደል የሚሸጉራት? አያችሁ አይደል እንቁርቲ ጋና ነው የሚሸጉራት። ባል እያላት የጋና ፓስተር ያው ጋናዎቹ ምናም ዌስተርኖቹ ምናም ዝብርጭቆ ናቸው ታውቃል። ዝብርጭቆ ጋና ይለጠልጣታል። እቤት መጣ ለጸሎት ነው ቸርች ነው የሚሄደው እያለችው ልጥልጥ አርጎ ያመጣታል። ባህሏ ጋር በስነ ስርዓት ሰላም ነን እኛ ችግር የለም ሃሌሉያ አፈቅራለሁ ትለዋለች። ተባንና እመቤቴን ተባንነ የጋና የሚያጫውታል። ከዛ ሰውየው ጥሎ ኢትዮጵያ ገባ። የእንቁርቲ እንቁርቲም እንደዚህ ጋና አጫውቶ አጫውቶ ያው የኢትዮጵያው ደግሞ በሽሮ ያደገ ነው ወሸላው ታውቃል። ዝብርጭቆ ላይሆን ይችላል። የሽሮና የፉፉ ልዩነት አለው። የፈለገ ነገር ቢሆን ፉፉ ይበልጣል። በፉፉ ፏ እያደረገ ያመጣታል። ይሄ በሽሮ ይገባል ወፍ የለም። በፉፉ ይፎነፉናታ እዚህ ስትመጣ ሽሮን። ከዛ ምንም አልቻለም በቃ። እንዲያውም እንትን ብሎ እውነት ለመናገር የልዕልት እንቁርቲ አልፈታሽም ብላ ብሎ እል ይዞት ነበረ። ከዛ በእውነት ተለያዩ። ልዕልት እንቁርቲ ያኔ ያላት ፈጣሪ መሰከረ። እና በጣም አስቸጋሪ ነው። አንዳንዴ ወንዶች ላይ ብቻ አተኩረን የምናደርገው ነገር መቆም አለበት። ልዕልቴን ቁርቲን ብታመጡ ሮማንን ብታመጡ ከሶስት የተለያየ ወንድ ነው የወለደችው። ሮማን ምስራቅ ፉን ፉን የምትባል ነበረች። እሷን ብታመጡ አምስት የተለያዩ
የተለያዩ አምስት የሌላ ዜጎች ነው ሲያጫውቷት የነበረው። ሎዛ ጎዛን ብታመጡ ፓኪስታን ከሚስቱ ተደብቆ እቺን ይሸጉር ነበር። ከዛ ተነቃበት ወደ ሚስቱ ተመለሰ። ያው አንዳንዴ በፓኪስታን በአፍጋኒስታን ምናምን እስከ አራት ማግባት ትችላለና ሲባንን ክርስቲያን ናት እሷ አያስፈልግም ተባለ፣ ተመለሰ። እንደዚህ እውነቱ ነው ነው ፓኪስታን ነው ባለ ባሏ አይደለም ያስወለዳት ማለት። ስለዚህ አንዳንዴ ምንድን ነው ሶሻል ሚዲያ ላይ በምናየው እንደዚህ አይነት ነገር ላይ ጥንቃቄ ያስፈልጋል። የኔዎቹ ኑሩልኝ፣ ታፕታፕ እያደረጋችሁ ቻሌንጅ አድርጉኝ። እቺ ልጅ መማሪያ ነ፣ በእውነት መማሪያ ነ። ወለየው ናግባ አንተ ምች ይመቸኛል። ስለዚህ እያንዳንድ ይህን ልጅ የሰደብክ በሙሉ በእውነት ከዮናሶች እንዳልኳችሁ መልካችን እንጂ ስማችን አያምርም። ስለዚህ መማር አለብን። ዮናስ ወደ ስሙ ተመልሷል። ልጁ ዮናስ ነው የሚባለው። ማብራ ስማችንን መልሶልናል። ማብሮ ዮናስነትም በክብር ተሰጥቷል። እኔ ዮኒ ማኛ ነኝ፣ አንተ ዮኒ ስካቦኛ ትባላለ። ብራተ ስም እናውጣል። ዮኒ ስካቦኛ ይመችሽ አባቴ። አስከበርከን ማብራደር። እቺ ባልታዛራም ዱቄት፣ እቺ ባልታዛር ዱቄት ስለዚህ ይህን ወንድም በደንብ አድርገን በእውነት ይቅርታ፣ እያንዳንድ ሰው ይቅርታ ጠይቅ። ሀቅ አለው ይቅርታ መጠየቅ አለበት። የልጆች እናት ናት። በአባቷን አታ ልጆቹ አባታቸውን አያውቁም። በየመንገዱ ስሸናን የወለደችው ይህን ለማለት ፈራለሁ። ሄል ነው በየመንገዱ ስሸኝ ነው የወለድሽው። ከዚህ ጋር አብሮ ገንዘብ እየሰጠሽ እያጫወተሽ እሱ ለጥ ሲል የሆነ ሰው እየሄደ ትለጨለጫለሽ በየመንገዱ። እካክ ጨዋ ሴት መስለሽ ትመጫለሽ። ቲክቶክማ እናመጣዋለን። ጀለስማ እንዴ ፈምሷል። በደንብ ነው የምናፈምሰው፣ በደንብ ነው የምናፈምሰው። ኦ ሄልዬ መፈመስ አለበት፣ ስሙ መጽዳት አለበት። ይሄ ብራዘር ቺኮች፣ ይሄ ታማኝ ወንድ ነው። ከኢትዮጵያ ብጠብስ ከኔ ጋር አልፋታ ማለት ኢትዮጵያ ሄደ ሌላ እከክ ብትጠብስ ከኔ ጋር አልፋታ። ከአውስትራሊያ ከእንግሊዝ ከካናዳ ምናምን ከጅኒ ቆለጥ እናመጣልሃል። ኢትዮጵያ ሄደ ግን አትጠብስ። ሊበሉ ነበር ሊበሉ ማብራታ የስ አጀንዳ አታሳጣን። እኔማ ህዋትን ልከተክት ነበር አመጣት። ሌላ ጥብስ አልመጣም። ሼት ህዋት እንገናኝ፣ አልፋታሽ፣ እንገናኝ። ጥብስ ይዞኝ ነው ጥብስ ይዞኝ ነው። ሎዛ ጎዛ አልፋት ገና ገና ቀጠቅጥሻ። ጥብስ ይዞኝ ነው። በጥብስ አልጨክንም። ጭጭጭጭ ያለ ጥብስ እጄ ላይ ያለ የአራዳ ልጅ እየበላ ነው የሚያለቅስ። ዝም ብሎ ያለቅስ። የስ ሴቶች፣ በተለይ በተለይ ሴቶች ፕሊዝ ጥንቃቄ አድርጉ፣ ጥንቃቄ አድርጉ። አንዴ ሊያዎች ተደራጁብኝ አይደል? ሊያ ጉዴ እንድታወጪው ፈልጋለሁ። ንገሩልኝ ለሊያ ዮኒ ማኛ ጉድ ዘረግፋለሁ ያልሽው ጉድ ዘርግፊ እፈልጋለሁ። እንድዘረግፊ ዘርግፊ ፕሊዝ እፈልጋለሁ። ጉድ አለ ብለሻ እንድዘረግፊ እፈልጋለሁ። ጠብቀዋለሁ። ካልተናገረኝ አይደለም እኔ ፈቅጄልሻለሁ። እመቤቴን ፈቅጃለሁ። የዮኒ ማኛ ጉዳለኝ ብለሻል። ዘርግፊ ፕሊስ
እፈልጋለሁ። እኔ ብቃት ያለኝ ሰው ነኝ። እኔ ምፈራ ምሸማቀቅ ምናምን አጀንዳ የለኝ። ማኛው ማኛ ዝም ብሎ ማኛ ሰው አይባልም፣ ከመሬት ተነስቶ አይባልም። ዝም ብሎ እንደ ማን መከክ አይባልም። አሁን ማነው ሎዛ ጎዛ እናቴን ስትሳደብ ነበር። አውድን ዱደ እኔ እናቷ በሕይወት ካሉ እግዚአብሔር በሰላም ይጠብቃቸው፣ በሰላም ያኑራቸው። ሊያቺ ደግሞ ሊያ ዝፍዝፍ ቤተሰቦችን በሙላ ነው የሰደበችው። ልጆቿ ይባረኩ፣ እናቷ ካለች በሕይወት ትኑርላት፣ አባቷም እንደዚሁ። አሩን ጋር ፕሮብለም ወደ ፋሚሊ ከቤተሰብ ጋር ችግር የለብኝም እኔ። ለምን መሰለ ብቃት ሲኖር እኔ በተናገርኩት ሌላ ሰውን አልወክል አዳው ባለጌ ግን ምንም እንደማሳብዳቸው ስለሚያውቁ የእኔ ጠቅ ማድረግ እውነታ ስላለው ስለሚያውቁ፣ ምክንያቱም በውሸት ሰው መወንጀል አይደላኝ። እኔ ሁሌም እምላለሁ ፍራኦልን መናገሬ ብቻ ነው የሚቆጭ እና ወሎዬን የሆነች ነገር ያልኳት አልደላኝ። የወሎ እኔ ፎንቃዎቼ ናቸው፣ ግን በማይረባ ፖለቲካ የወሎ ህዝብንና ፊራን መናገሬ ብቻ ነው የሚደብረኝ። በእውነት እውነቴን ነው። መብራን ሌላ ባናት ተተከል አይሞቀኝ አይበርደኝ አይሞቀኝ አይበርደኝ ነው የምልህ፣ ምክንያቱም እውነት ነው። ስለዛ የምናገር የወሎ እህቶቼን ምናምን ነገር የሆነ ጓብያለሁ ዝም ብሎ በማይረባ ፖለቲካ ማለት እንጂ ወሎና ጉምዝ ላልከ ባናት ጉምዝ ብላ በለው ዮኒ ማኛ ብሎ አልበል ለጉምዝ እንደዚህ እካክ በለው። ጉምዝ አማራን ሲያርድ እድሜ ልኩን የኖረ የሱዳን እካክ ነው። ጉምዝ ኢትዮጵያ አይደል? ጠይቀኝ ከዋሸው፣ ጠይቀኝ ከዋሸው። ጉምዝ ኢትዮጵያ አይደለም፣ ሱዳናዊ ነው። አረን ላይ ኢትዮጵያ ያልሆነ ኢትዮጵያን ቆርጥሞ ይበላል። ኢትዮጵያዊ ስትሆን ግን ለኢትዮጵያውያን ትራራለህ፣ ታዝናል። ይህ ጉምዝን በስነ ስርዓት ክልል ትሰጣለህ። ኢትዮጵያ ይላል ሆነ ዋሻው እንደ ሱማሌ ኢትዮጵያዊ ነው። ሱማሌ ኢትዮጵያ አይደለም። ኢትዮጵያ እየሰቀሰቀች ክልል ትሰጣለች ለማንም። ይሄ ትክክል አይደለም። እውነተኛ ኢትዮጵያዊ ከሆንክ ኢትዮጵያዊ ከሆንክ ሀገርን አሳልፈ ለሌላ አትሰጥም። ሱማሌ ሱማሌ ነው whether you like or not ሱማሌ ሱማሌ ነው፣ ኢትዮጵያ አይደለም። ብትጠይቀውም ሱማሌ ነኝ እንጂ ኢትዮጵያዊ ነኝ አይደ ይነው ደ በሚያሳዝን ሁኔታ ግን ምንም ያህል መሬት ተሰጥቶ የኢትዮጵያ ሕዝብ እየተለማመጠ ነው ሱማሌ ክልል የሚሄድ። you see what I'm saying? እውነቱን ሲነገር መሀይም አይገባው። ኢትዮጵያዊነት ማንገበግበው ኢትዮጵያዊነት ምንም የማይመስለው እከክ ግን ይሰጣል ዝም ብሎ። ኢትዮጵያ እንደዚህ ዘመን ተንቃ አታውቅም። ተንቃ ይህን ደግሞ እየከፈለ የሚሰጥ ማን ነው? ህወሓት ነበር። እየከፋፈለ ሰጠ ለሚፈልገው፣ አማራን ስለሚጠላ፣ ኦሮሞን ስለሚጠላ። አማራና ኦሮሞን አማራን አሸባሪ ሲል የነበረ ኦሮሞን አሸባሪ ሲል የነበረ ህወሓት ነው። የኦሮሞ ልጅ አሸባሪ አልነበርክ እንዴ? ዶንት ፎርጌት አባውት ዳት። የአማራ ልጅ ማ የፈረደበት የአማራና የኦሮሞ መሬትን እያነሳ ነው የሰጠው። እኔን ከጠየቀኝ ጅጅጋ የኦሮሞ ነው ነው የምለው። እኔን ከጠየቀኝ ሱማሌ ክልል የኦሮሚያ ነው። እኔን ከጠየቅ መተከል ጉምዝ ክልል የአማራ ነው። ኤቭሪባዲ ኖውስ። የአማራን ገምሶ ሰጣ፣ የኦሮሞን ገምሶ ሰጣ። ከዛ የኦሮሞ ልጅ 1 ሚሊዮን ኦሮሞ ከሶማሌ ክልል ወጥቶ ወደ ኦሮሚያ ገባ። 1 ሚሊዮን የኦሮሞ ወንድምናቶቻችን ህወሓት ነው የሚያደርገው። በገዛ ሀገር ላይ ውጣ ተብለው የኦሮሞ ልጅ አብዲሌ የኦሮሞ ልጆችን ሲጨፈጭፍ ነበር። ሪያሊቲን ነው የምነግረን። ስለዚህ ፐርሰናሊ እኔ ብጠይቅ
ሶማሌ ክልል ተብሎ የሚባል ነገር የለም። የኦሮሞ ክልል ተብሎ መጠቃለል ያለበት ከተጠቃለለ፣ ጉምዝ የሚባል እከክ የለም። የአማራ ክልል ተብሎ ነው መጠቃለል ያለበት። አሳው ይደው ወማይ ምንም ሊከራከሩ አይችልም። መከራከያ ፖይንት አንድ የላቸው። መከራከያ ነጥብ አንድ የላቸውም። ሶማሌና ከፈለክ ሶማሌ ሂድ፣ ከፈለክ ኢትዮጵያ ኑር መኖር ትችላለህ። በዚህ በዚህ እኮ ነገ ኤርትራውያን ወንድምናቶቻችን ባይዘቡ 1.2 ሚሊዮን ስላለን ኢትዮጵያ ላይ ኤርትራ የሚባል ትንሽ ክልል ስጡን ይላሉ። ምን ልትል ነው? ሰጥተሃል፣ ለሶማሌ ሰጥተሃል፣ ለጋምቤላ ሰጥተሃል፣ ለጉምዝ ሰጥተሃል። እንዴ ኤርትራስ ለምን ይቅርባት? የኤርትራ ወንድምናቶቻችንም የሆነች ነገር የሆነ ክልል ትሰጣለህ ነገ። ይህንን የሚያደርገው ማን? ህወሓት ነው የሰራችሁ። ይቺ መዥገር ዝምባም ህወሓት ነው የሰራችሁ። ኢትዮጵያም ብትንትኗን ያወጣችሁ እሷ ነው። ወደ ህወሓት ወደ ጥብሴ ነገ መለሳለሁ። ዛሬ ግን የወንዶች ቀን ኮንግራጁሌሽን። ወንዶች ምን ዘፈን ልጋብዛችሁ? ወንዶች ዛሬ እኛ ጊዜ ሌላ። ለወንዶች የምመክረው አንድ ምክር አለ፣ ትልቅ ምክር ስማ። ቤቱን የምትገዛው አንተ ከሆንክ፣ መኪናውን የምትገዛላት አንተ ከሆንክ፣ ሙሉ ነገር የምታረግላት አንተ ከሆንክ፣ አንተስ ምንድን ነው የሚደርስ ትርፉ? እሷ እኔ ያ ሁሉ ፓኬጅ አድርጎ የሚያገባ ወንድ ቺኳ ድንግል መሆን አለባት ብዬ አስባለሁ። ብራንድ ኒው መሆን አለባት። ምክንያቱም እኔ የሆነ ነገር ኦንላይን ኦርደር ስታረግ አንለስ ዩዝድ ካልፈለክ በስተቀር ብራንድ ኒው ነገር ኦርደር የምታደርገው አይደል? የተበላቁ መቼም የተከፈተ ነገር አታረግ። ስለዚህ ቤት የምትፈልጊ መኪና የምትፈልጊ ኤቭሪቲንግ የምትፈልጊ ድንግል ከሆንሽ ችግር የለውም። ሌት ሜን ዱ ፎ ዩ ካልሆንሽ እና የሚሊዮን ዳላር የሚሊዮን ብር ቀለበት ምናምን ሌላ ለሚሸጉራት እከክ ይህን ገነ ሃፕን ላይክ ደን ነገ ዶን ዱ እውነቴን። ድንግል ለሆነች ሴት ንጹህ ፓኬጅ ለሆነች ሴት ሺ ዲዘርቭ ዘ ወርልድ ዱ ዴ ዜሮ ማይሌጅ ያልተነዳች ከሆነ ማ ብራዘር ጊቨር ኦል ዩ ጋ ብራንድ ኒው ናት ያልተነካካች ምን ያላለች ምናምን። አሁን እኮ ሶስት የወለደች አላገባም ላለ ወንድ ሴት ይጠላል። እካክ እኔ ብፋት አላገባ ሜ ማሴልፍ ሶስት የወለድሽ ነው ሄል ነው ዩ ኖ ዘ ሪዝን ዋይ ወንድ ልጅ አንቺ ጋር ሲመጣ ለአራታችሁ እዳ ከፋይ ነው። ዋሻው ለአራት ለአንቺና ለሶስት ልጆችሽ እዳ ይከፍላል። ይህ ዝምባ ዘን ወ ልጆቹን መቆጣት እንኳን አይችልም። የሆነ ጸብ ቢፈጠር ቀድመሽ ሳይድ የምትይው ለልጆችሽ ነው፣ ለልጆችሽ። እሱ በአናቱ ይተከል፣ ቢል ይከፍላል፣ ምን ያደርጋል። ሶስት ልጅ የወጣበትን እሙሙ ያጫውታል። ሪሊ ሺት። ደስፕሬት መሆን አለብህ፣ እከክ መሆን አለብህ፣ አክሊሉን የመሰልክ አረቂያም መሆን አለብህ። አረቂያም እከክ ስትሆን እንዲህ አይነት ሴት ታገባለህ። በት ኢፍ ዩ አር ሪል ማን ምንም ያልተነዳ እያረግ ትገባለህ። እውነቴን ነው የምነግርህ። ምንም ያልተነዳሽ ሴት ነው መሆን ያለበት። ግን ቢሏን ራሷ የምከፍል አይነት ነገር ከሆነ አብረ ምናምን ነገር ትላል። ግን አንተ በገዛኸው ቤት፣ አንተ በገዛኸው መኪና፣ አንተ በገዛኸው ንብረቶች ላይ ማንም ሸጓጉሯት ብትመጣ አትቀበል። በአናትሽ ተይ። ይጄ ይህን ሁላ ንብረት ያመጣሁት ለአንቺ አይደል። ይሄን ማለት አለብህ። ይሄን ማ ወንድ ልጅ ገንዘብ ሲኖር ሀብት ሲኖር አማራጭ ሚሊዮን ነው። ግን እካክ ከሆንክ ችግር የለም። እካክ ዱቄት ምንም ከሌለ ዝም ብለህ አንዷን ጠቅልለህ ምናምን ወለድ ወለድ አድርግ። ይሄ ለዱቄታም ችግር የለም። ዱቄታም ዝም ብለህ ወለድ ወለድ ታደርጋለህ፣ ችግር የለም። ግን ወንሽ ጋር ግድ ማ ብራዘር ጥሩ ህይወት ካለ መርጠህ
አንተ ጽድት ያለች ነው የምታገባው። ወን ይጋጥማኒ ግን የሆነ ቀንበሌ ከሆንክ ምናምን ነገር ይህ ነው አታገኝማ። ቀንበሌ ከሆንክ የስራው ባህሪ ነው። እነ ጥንፌ ገለቱ ከች ይላሉ። ሪያሊቲ ግን ብዙ ልጆች ያላቸው ሴቶችና የተለያዩ አንዴ ስህተት ልትል ትችላለህ፣ ሁለቴ ስህተት ልትል ትችላለህ፣ ሶስት የወልዳ ከተለያየች ግን ስህተት አይደለም፣ የእሷ ስህተት ነው። የእሷ ስህተት ነው። ምክንያቱም ሴት ልጅ በአንደኛው ልጅ ትማራለች ወይ በሁለተኛው ልጅ ትማራለች። ሶስት አራት ወልዳ ከተለያየች መ ይሄ የእሷ ስህተት ነው፣ የእሷ አይደለም። እመነኝ፣ ሄደህ ብትጠይቅ አባትየው ሸራተን ነው። የአንድ ልጅ የሁለት ልጅ ነው በሚቀጥለው ቀየራለሁ ምናምን ብሎ ሊል ይችላል። አራት ልጅ እስኪወለድ ሶስት ልጅ እስኪወለድ ግን የሚጠብቅ ይሄ ዋቴ ነው። የእሷ ስህተት ይቺ ወሮ በል የእሷ ነው የእሷ አይደል። ያንን ነው ምለው። ለማንኛውም የምትገቡ ማቃችሁ ሰዎች ስላልመጣችሁ ምንም ማድረግ አልችልም። ሰላማችሁ ይብዛ። ሴቶች እባካችሁ ራሳችሁን ጠብቁ። ለሴት ልጅ ክብሯ እሙሟ ነው። እውነቱን ልንገርሽ፣ ይህ ሁላ ወንድ የሚጋደልብሽ ለእሙሙ ነው። ራሽን ጠብቂ። ራሷን የጠበቀች ልጅ እውነቴን ነው ክብሯ በጣም ትልቅ ነው። ራሳችሁን ጠብቁ ሴት ልጆች፣ በየመንገዱ አትስጡ። ክብሯን የጠበቀች ልጅ ትልቅ ትልቅ ፈጣሪም ይባርክላታል። እውነቴን ነው የምለው። ክብሯን የማትጠብቅ ሴት ግን አባቴ እንደዚች ልጅ መዋረዱ አይቀርም። እሉዬ መዋረዱ አይቀርም። እመቤቴን ነው እንደዚች ግን ለሴ አንድ ልጅ ወይ ሁለት ልጅ አላት። አንድ ልጅ ወልደው አስተካክላለሁ ምናምን ብሎ ሁለት ልጅ ሊጨመር ይችላል። ግን ሶስት ልጅ እስክትወልዱ ልትሳሳቱ አትችሉ። አንድ ሁለት ልጅ ሊሆን ይችላል። አይ ሰው አዋጣኝም፣ ጥሩ ሰውን ነበረ፣ አልተመቸንም፣ እንለያይ በሰላም። ሶስት አራት ልጅ ወልዳችሁ እዚህ መጣችሁ አክት የምታደርጉ ምንም እንዳልተፈጠረ የምትሉ ችግር አለባችሁ። ወንድ ልጅ አራት ልጅ ልትጦር እንዳትገባ ቤት ውስጥ እከክ ካልሆንክ በስተቀር። እከክ ስትሆን የሚፈልግ ከሌለ ኦ ዩ ኬን ዱ ደ ካልሆነ ግን ዩ ጋት ቢ ስማርት። ወንዶች በተለይ የራስ አቅም ካለ መኖር ካለብህ ተመራጭ ነው። ሁሌ እድሜ በጨመረ ቁጥር ወንድ ልጅ ተመራጭ ነው። ለምን? ቻፓ ይኖራል። ሴት ልጅ እድሜዋ በገፋ ቁጥር ተመራጭነቷ ወደ ዜሮ እየገባ ነው የሚሄደው። አሁን ሸጓሪ አይጠፋም፣ የሚያገባ ግን ይናፍቃታል። ሸጓሪ ለሴት ልጅ ሁሌም አለ። እማማዝና ሸጓሪ አላቸው። ሴት ልጅን ሸጓሪ መቼም አታጣም። የሚያገባት ነው አደንድ ድዳይ ይጋድሪንጎና ገባሽ? ሸጓሪ የት ሴት ልጅ እማማ ዝናሽን ገልብጦም ይሸጉራል። እውነቴን ነው የምነግርህ። የሚያገባሽ ግን ላይኖር ይችላል። ስለዚህ ጋር ቲንክ ቱ ዋይስ ክላሲ ስትሆኚ ወንድ ልጅ ይወድሻል። ክላስ ስለዚህ ክላሱን ብትጠብቁ ጥሩ ነው። ራሳችሁን ጠብቁ ሴቶች። ከውርደት ምን ትላላችሁ? ትተርፋላችሁ። ያንን ነው የምለው። ሰላማችሁ ይብዛልኝ።